Ashama atam jirtu kabajam tutafi jala tam totamati oromo tiktok baganagan gara channel kenya tirufden isini jenne rega bakajitani tinagan isini fawa yetu cha ega kabajam toko arle joar muhammadin walit debine jira ega kabranimo siyasota adada wolinile walit debine jira ega sinile amadumatin wolin turan afira kola ega worin channel kenya haratatanimo subscribe gochu negotina akusmuli Like you go to the gatina, like you gaffa button and I'm bambay to conafe you go to TV. Like in the gatina, video, euro, brand, and a call in the mutimo notification. A casinif go subscribe go to the casinas in Jerera. Egam, umatin wall in Tura. ናቸው እየተባለ ያደገ ነው። እናንተ ግን ብዙ ስለሆናችሁ ያገው ወንድምነት አይገባችሁ። ለማንኛው ወደ ተበላ አፍሪካሰው ለመውሰድ አይደለም ግን የኦሮሞ ህዝብ የኢትዮጵያን ድል ለመወሰን ከፍተኛ ኃላፊነት ካለባቸው ውስጥ የኦሮሞ ህዝብ ኢትዮጵያ አሁን የደረሰችበት ሁኔታ ልደርስ የቻለችው በኦሮሞ ፖለቲከኞች ተንባርካኪነት ተሸናፊነት ያላቸውን አቅም ባለማወቅ ይሄን ያክል ህዝብ ይዘው ተንበርክከው ለትንሾች በማደራቸው ወንጌላ ኢትዮጵያ ከችግር የምትወጣው የኦሮሞ ፖለቲከኞች አንድነታቸውን አጠናክረው ልዩነታቸውን አጥፍተው ወይም አጥበው የተባበሩና ለሀገራቸው በሰፊው የሰሩ እንደሆነ ብቻ ኦሮሞ ወይም ኦሮሞ ፌደራሊስት ኮንግረስ እጅግ የበዙ መስዋዕትነት የከፈሉ ጀግኖች ህይወታቸውን ያጠፉ ለዘመናት የታሰሩ የተጎሳቆሉ እስር ቤት ከቤታቸው በላይ የኖሩበት ነገር ግን ደግሞ በኦሮሞ ፖለቲካዊ አለመተባበር ምክንያት የነዚህ ሁሉ ትግል ከንቱ የሆነብን ነው። ስለዚህ ኦፌኮ ይሄንን ታሪክ መለወጥ አለበት። ይሄን ታሪክ ለውጦ ሀገር እንዲያድን ጥሬን ማስተላለፍ ፈልጋለሁ። እንደዛ ታይ ወጣሻ መናገር መፈልገው የኦሮሞ ህዝብ ሁሉም የኦሮሞ ህዝብ ያገው ህዝብ ከገባበት ችግር ውስጥ እንዲያድነው እንጠይቃለን። ዛሬ ያያችሁ ደግሞ ሳት መቃጠል ትግሬስ ነው ሀገር የሰማው ከማንቶች የዳላ ሙስታ በስድስት ዓመት በሳት እየተቃጠሉ እኛ እየጮህን ነበር። እናቲቱ ወይም ሌሎች ሰዎች እየተቃጠሉ ህፃን ልጅ አራት ዓመት ናለች ከእቶን አመንጣ ስትሮጥ ልጅቷ አመንጠች አስገቡ ብለው እሳት ውስጥ ያቃጠሉ ነበር። ስለዚህ ይሄ አረመኔነት በአገው ህዝብና በቅማንት ህዝብ ላይ እየተፈጸመ መሆኑን በመጨረሻ መናገር ፈልጋለሁ። ስለተሰጠች እግዚአብሔር አመሰግናለሁ። መድረክ የስለሆነ ነው ተናገርኩት። በጣም እናመሰግናለን። በጣም ትልቅ መልእክቱን አስተላልፉት። ያው ባኤ ጉዳ ነው መጣጋው እንዳ ኦመኒያጎ መተከይ ሰነው ወለ ሰከይ ሰነው ወለ ወሮሞ ጀሬ ዳም ተጉተ ተበርሰኒ። እንግዲህ ከዚህ በመቀጠል አሁንም መልእክት አለ ከ አረና ፓርቲ አቶ ጎይተን
ጸጋይ ወደ መድረኩ ካረና ካረና ትግራይ አቶ ጎይተን ጸጋይ ጎይቶም ጸጋይ ኦሮሞሉ መተወላ ሚሬ ወንተ መዛኒያ መንገዴው ቀብና ሚሬ አብዛ ደበር በተን ወገገበተን ወጀራ ጅራኒካ አስገውላ ባሚት ጆል ኡመተገ ነዋን ጀጀባ ከዘ ተበረ ያስገኝ አመሰግናለሁ። ለኦፌኮ አመራሮችና ለኦፌኮ አባላት እንዲሁም ለአጠቃላይ ታዳሚዎች ይህንን እማወራቸው ነገር የተቻላቸው አስተዋጽኦ እንድታደርጉ አንዳንድ ሀሳቦችን ሼር ለማድረግ ነው እና በጣም አመሰግናለሁ። መጀመሪያ ያው የሀገራችን ችግር በጣም አሁን መስፋቱ ካልሆነ በስተቀር ስንታገል የቆየ ነው። በጣም ብዙ ችግሮች ያሉባት ሀገር ናት። አንዳንዱ አሁንም ጭምር መፍትሄው ምን እንደሚሆን በጣም ያስቸግር ቢሆንም ግን ዞሮ ዞሮ ችግር መላመድ የለብንም። ችግር እንችለው አንድ ችግር የፈጠረብን ጣትን የቆረጠ ካለ ጥፍርን የቆረጠ ካለ አንገት በመቆረጥ አይደለም መበቀል ያለብን፣ ወይም ደግሞ ይህንን ማበረታታት አይደለም ማድረግ ያለብን። እኔ ግን በዋናነት አሁን እዚህ ማመስገን ያለብን የኦፌኮ አመራሮች፣ እነሱ የሚመሩት ህዝብ የኦሮሞ ህዝብ በጣም ትልቅ አስተዋጽኦ እያደረገ ነው ያለው። ምንም እንኳን በኦሮሞ ሲያሜ የተሰየመ ግዢ መንግስት ቢኖርም በዋናነት ኦፌኮ እና ኦነግ ትልቅ አስተዋጽኦ እያደረጉ አሁን ያለውን ስህተት ያሳዩ አሁን ያለውን ስህተት አብርቶ በማሳየት ጥረት በማድረግ የትግራይ ህዝብን የማገዝ ስራ እየሰሩ ነው ያሉት። ግን አሁን ያለውን ሁኔታ አሁን ያለውን ስሜት በትግራይ ማወቅ አይቻልም። ምክንያቱም ስልክም አይሰራም፣ ትራንስፖርትም አይሰራም፣ ባንክም አይሰራም። ዝም ብለን እዚህ ሆነን ነው መገመት የምንችለው። በአሁኑ ራሱ እዚህ ያለነው ሰዎች ይዘጋብን ያገር ምንድነው የሚሆነውን የሚለውን እናንተ የምትወያዩበት የተሻለ ነገር ይዛችሁ የምትወጡበት እንዲሆን እመኛለሁ። ግን አሁን ያለውን ችግር እኔ አሁን በትግራይ ያለውን ችግር ተናገር ብትሉኝ ምንም ልነግራችሁ አልችልም። አይታወቅም፣ ሁሉም ነገር ዝግረው ምንም ማወቅ አይቻልም። መገመት ነው። እናንተም ገምቱት። አሁን የሆነውን ሁኔታ ማወቅ ሲላላችሁ በጣም አመሰግናለሁ። የተሳካ የሆነ ጉባኤ እንዲሆንላችሁ እመኛለሁ። አመሰግናለሁ። እናመሰግናለን አቶ ጎይተምን ከአራና ትግራይ በክብር ወደ መድረኩ ተቀብሉልን። አዎ የትግራይ ህዝብ በጣም ትልቅ ችግር ላይ ነው፣ በጣም ችግር ላይ ነው። ከዚህ በፊት ፓርቲያችን ብዙ ጊዜ መልእክት ሳስተላልፍ ነበረ። ዛሬም ለዛ ህዝብ ድምፅ እንሆናለን። ለህዝብ ሁሌም ካፋው ድምፅ ይሆናል። ለተቸገረው ህዝብ፣ ለተበደለው ህዝብ፣ ለተገፋው ህዝብ ካፋው ሁሌም ድምፅ ይሆናል። ዛሬም ድምፅ ነን። ከዚህ በቀጠል የአፋር ህዝብ ፓርቲ ይታወቃል። አቶ ሙሳ ወደ መድረኩ፣ አቶ ሙሳ አደም ወደ መድረኩ። አፋራ ወሊ ለርዳ እንደ ባር በተረኮ ቀቡልኒ አፋን ባርባ ደሊኒ በተረኮ ቀቡልኒ ድርቱ ቢዜ ሰካፋው ነዘ ዱበት ነን ቢዜ ኢንጋ ከበጀም ተቆወሊት ዲሚኔጅራ ኦቦጁ ሃር ሙሐመድ አምሰባይ ነው የምትሉላችሁ። ከንሳኑ አሜሪካኒ ኢጋ ከብራኒሌ ፓርቲ ወናዳ አዳ ኪስቶሪሩ አገውፊ ትግራይ ሌ አርግተኒቱ ሳኒሌ አምሰዳ ለክቹራ ከንሳኑ ከናኒ ኢጋ ቪዲዮን ከኛር አሌ ከነፋካታ ቪዲዮ ዱማቲ ሞዴባ ጅራ ኢጋ ሲኒሌ ወሬና ማዩና ሰብስክራይቢንግ ወኒ ሰብስክራይብ ጎቹ እንደከሲና ሲኒንጃ ኢጋ ሞ ቪዲዮ ሰኑማቲ አደርቢኑ